ታዘረኛ መቶሎ ጉዱ መንገድ ይዘጋል በየመንገዱ ሰው የሚያሻግር ይበቃል አንዱ ረግናልኝ እናንተ ረግናልኝ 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 የሆነ ሆኖ ያልሆነ ሳለ ከሀገር የሚያህል ፍቅር ያዘለ ዘርን ካሲሉ ሸገር ምን አለ ምን አለ ረግናልኝ አባት ሀገር ኢትዮጵያ ወይም ሞት የእናት ሀገራችን የሴትነት ክብሯን ህጓን የወሰደ አባት ሀገራችን ከኛ ተለይቶ ወዴት ተሰደደ? አግብታ እንደፈታች እንደ ጋለሞታ በተናቀች ሀገር የተበታተኑ ልጆቹን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎርላል። ደግሞም እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። ስንቷ ሴት በባሏ እየተከበረች፣ ስንቷ ሴት በባሏ ታብራ እየኖረች፣ ሁሉም የሚንቃት ልጅ ያለኝ የምትል ባል የሌላት እናት፣ ቂም እያስረገዘ ለሚፈታት ሁሉ የምትወልደው በቀል፣ በእናት ሀገርም ላይ ልጅነት ሲበደል ክብሩን ከአባት ይሻል የልጅ ክብር ሲጎርል፣ ስንቱ ልጅ በአባቱ እየተከበረ፣ ስንት ልጅ በአባቱ ታብሮ እየኖረ፣ ማንም እየናቀን በእናት ሀገራችን መኖር እስኪጨንቀን፣ ልጅነታችን ላይ ከሚያገባሽ ይልቅ የሚፈታሽ በዝቶ፣ እናትነትሽን ሽጦብን ይሄዳል ልጆችሽን ገዝቶ፣ በስንቱ ተገዛ የሚመጣ ሁሉ ገዝቶን እየሄደ፣ የሚገዛን ሁሉ እናትነትሽን መሸጥ ከለመደ፣ በእናት ሀገሩ ላይ አባቱን የማያውቅ ልጅ ከተዋረደ፣ ክብሩም ከአባት ይሻል አባት ሀገራችን ወዴት ተሰደደ? አግብታ እንደፈታች እንደ ጋለሞታ በተናቀች ሀገር የተፈታተኑ ልጆችን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎርላል። ደግሞ እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። አመሰግናለሁ።